ሎዛ ዛሬ ሁለተኛ ቀን የትሬኒንግ ቀንሽ ነው። እንዴት ነበር ዛሬ ትሬኒንግ? ያ ዛሬ በጣም አሪፍ ነበር። አደም አየሩንም ሰውነቴም ቀርቦኝ ሳይሆን በተለይ ሁለት ነገሮችን እንዳሳድግ አድርጎኛል። አንደኛ ፈርስቶች ላይ ኳስ እንቅስቃሴ ላይ ያለ ፓስ ወይም ደግሞ ሹት ማድረግ፣ ሁለተኛ ደግሞ ኳስ በአየሩም ይሁን በመሬት ሲጣል ወደሚመች አቅጣጫ አድርጎ ፍጥነት ላይ ያለ ጎሎቹን ስኮር ማድረግ፣ እነዛን ነገሮች አሳድጌበታል።
ስለዚህ ይሄን ነገር መች ፕራክቲስ ማድረግ አሰብሽ? እነዚህ ነገሮች ሁሌም በየቀኑ ትሬኒንጎች ላይ መሰጠት ያለባቸው ናቸው። ሁሉ ጊዜም ቢሆን ተጫዋች ሊያሳድገውና እየጨመረ መሄድ ያለበት እንቅስቃሴዎች ናቸውና እንደዚህ አይነት እንቅስቃሴዎች እኛ ተጫዋቾች ላይ አሰልጣኞች የሚጨምሩልን ከሆነ የተሻለ ነው እናደርጋለን ብያስባለሁ። እሺ፣ አየሩ እንዴት ነበር ዛሬ? አየሩ በጣም አሪፍ ነበር። በቃ ለዛ በርቺ። እሺ፣ ዛሬ ሁለተኛ ቀናችሁ ነው የትሬኒንግ። ያየው ነበር በጣም ጥሩ ነገር እንደነበረ አይቻለሁ። ግን ኮች በተለየ ሁኔታ ዛሬ እንዴት ነበር የሎዛ ፐርፎርማንስ? ያው እንግዲህ ዛሬ ሁለተኛ ቀናችን ጥሩ ሞክራል። ዛሬ ቢትም ያደረገች ነው። መጨረሻ ላይ እንዳያችሁት የሚደረጉትን ስፔሻሊ ዋንታች አርጎ ሽሩምታቱን እንደገና የቆመ ኳሶችን እንደገና የጎል አክሮሶችን እሷ የነበረ ዛሬ ትኩረት አድርገች ነው። ጥሩ ነገር ሰርታለች ዛሬ በትክክል። እንግዲህ ትራያውታንም በጥሩ ሁኔታ ያጠቃላለች ብዬ አስባለሁ። እግዚአብሔር ይርዳን። በተጨማሪ አሁን ከዚህ አሁን ላስት ዊክም ላስት ታይምም ዛሬም ስትሰራው ከነበረ እንደው ፕሮግረስ አድርጋለች ብለህ የምታስበው ነገር? ያው ፕሮግረሱ ምንድን ነው እንግዲህ ትንሽ ሀይ ኢንቴንሲቲ ትሬኒንጎች አሉ። ሀይ ኢንቴንሲቲ መሆን አለባቸው። በፍጥነት ኳሱ መጨረስ አለባት። ለምን ጨራሽ ነች ጊዜ ያንን ነገር ሀይ አድቫንስ ትንሽ አድቫንስ ከብዳለ የነበራትን አድቫንስ መጨመር ነው። እና ከሞላ ጎደል ጥሩ ነገር ጨምራለች። ዛሬ ያየሁት ትንሽ ተደስቻለሁ። በጣም ጥሩ ጉርላክ እንግዲህ ለሁለታቸው። እሺ ሀፒ፣ መጀመሪያ ራስሽን አስተዋውቂን። እሺ፣ እንዴት ነበር ኢትዮጵያ ኳስ ተጫዋች ነበር? እንዴት ነበረ ዛሬ የመዝሙር ትሬኒንግ? በጣም አሪፍ ነው። በፈርስት ዴይ እንደመሆኑ መጠን ትንሽ ከብዶሽ ነው? እለምደዋለሁ ብዬ አስባለሁ። በጣም ጥሩ። የሎዛን ፐርፎርማንስ እንዴት አየሽ? አሪፍ እያወጣሽ ነበረ። ዛሬ አጋጣሚ በረኛ ነበርኩኝ። በጣም ፓወር ያለው ኳስ ነው። ጥሩ እንትን ላይ ያላት ብለሽ ታስበር? በጣም ጥሩ። ስለዚህ ያው የዛ የምትሄድበትን በደንብ ስኬታማ ይሆናል ብለሽ ታስቢያለሽ? በሚገባ። በጣም ጥሩ። እሺ፣ ታንክ ዩ። እሺ እሺ፣ ዛሬ የሎዛ እዚህ ከመጣችሁ ሁለተኛ ቀን የትሬኒንግዋ ቀን ነው። እንዴት አየው ፐርፎርማንሷ? አመሰግናለሁ። የሎዛ በራ የሁለተኛ ቀን የልምምድ መርሃ ግብሯን ዛሬ በአካል ተገኝቼ በማየቴ አሰልጣኝ እና የፊፋ ማች ኤጀንት ከመስመር ዳዊትን እጅግ አድርጌ አመሰግናለሁ። ድል በማግኘቴ በጣም ደስታ ተሰምቶኛል። እኔ ዛሬ የተመለከትኩት በተለይ ተጫዋቾቻችን ላይ እንደዚህ የግል ችሎታቸውን በማዳበር ላይ ጎል ማስቆጠር ላይ ትኩረት ተደርጎ ነው ሲሰራ የነበረ። በተለይ ለየብቻ ሆኑ አንድ ለሶስት ሰዎችን አልፎ ኳስን ስኮር ማድረግ መቻል፣ ከርቀት ኳሶችን ታድሎባይ መምታት መቻል፣ በፍጥነት ኳሶችን ተቆጣጥሮ ወደ ታርጌት መላክ ላይ፣ ሌላው ደግሞ አጂሊቲ የምንለው ነገር በፍጥነት ኳሶችን ታጥፎ ተቆጣጥሮ ወደ ውጤት መቀየር አይነት ላይ የተጀመረው ልምምድ በጣም ደስ ብሎኛል። አሰልጣኙ የሚሰጠውን የተግባር ልምምድ ሎዛም ሌሎቹም እሷ ጋር ያሉት አጋዥ ትሬኒዎችም ጥሩ አቀባበል ነው ያደረጉ ሲያደርጉ የነበረው። በተለይ የሙከራ ሹቶችን ሙሉ በሙሉ በሚባል ደረጃ ማስተር እያደረገች ነው ያለችው። እንግዲህ ተስፋ የምናደርገው ይሄ እስከ 1000 አይነት ሹቶች እንደዚህ አይነት ነገሮችን መጨረስ እንዳለባት ነው አሰልጣኝ ሲነግራት የነበረው። ይህንን በሚቀጥሉት ጊዜያት ትጨርስና ውጤት ትደርሳለች፣ ተወዳዳሪ ትሆናለች፣ ሀገር
ሀገር የምታስጠራ ብቁ ተጫዋች ሆና የክለቡን የሙከራውን ጊዜ አልፋለች የሚል ግምት አለኝ። እንደሚሳካለትም ተስፋ አደርጋለሁ። እግዚአብሔርም ይረዳታል። በጣም በጣም አመሰግናለሁ። አንድ ጥያቄ ምንድን እስቲ በጣም ካየኸው ነገር ይህን ነገር ብታስተካክል የምትለው አንድ ነገር አንሳና ከዛ እንጨርሳለን። እንግዲህ ያው አሰልጣኙም ቅድም እየተናገረው የነበረው ነገር በተለይ ኳሶችን ከአንድ ተች በኋላ ኳሷን መጥቶ ቆም የሚሏት ነገር ኢነርሻ የሚባል ነገር አለ። አሁን ከቆሙበት ተነስቶ ሄዶ ኳስ ከመምታት በነበረው ፍጥነት በነበረው ኢነርሻ በነበረው አክሰለሬሽን እና ስፒድ በአጂሊቲ ኳሶችን መምታት ወደ ጎል በተለይ ኃይልም ስለሚሰጥ እሱ ነገር ብሬክ የሚያደርጉት ፍጥነታቸው ብሬክ አድርገው እንደገና ከቆሙ በተነሱ ኳስ የሚመጡት ነገር ላይ ኮሜንት ተሰጥቷል። ከዛ በኋላ ማሻሻ ተደርጎ ጥሩ ፕሮግረስ አይተናል ማለት ነው። ሌላ ሁለተኛ ላይ አሁን ዲፌንደሮች በሚገጥሙበት ጊዜ ፊት ለፊት ሲሄዱ ነበረ። አሁን እሱን የፊት ለፊት አካሄድ አሁን የፌክ በማድረግ ፌክ ሹቲንግ በማድረግ በሰውነት በማታለል ኳስን ነጻ አድርጎ ወደ ጎል ሲመቱ የነበረው ነገር ጥሩ መሻሻሎችን ዛሬ ያየባቸው ነገሮች ናቸው። በጣም ታንክ ዩ። በጣም እናመሰግናለን። እሺ ታንክ ዩ።